سلام، انت سمعتو مالك الاثنين؟ يا جريد 12 اجريكلتشر يونيت 5 زاري نجمرالن. ይቅርታ ለድምፄ ትንሽ ቢቆራረጥባችሁ። ዲፌን እያበራችሁ ብታዩ በጣም ደስ ይለኛል፣ ምክንያቱም በደንብ ቪዲዮውን እያዘጋጀን ለመልቀቅ እንዲመቸን እናንተ ብትተባበሩን ደግሞ የበለጠ ጥሩ ይሆናል እና ቪፒኤን እያበራችሁ ማብራታችሁን እንዲሁም ደግሞ ላይክ ማድረጋችሁን ቪዲዮ አትርሱ። ቪፒኤን ስታበሩ ደግሞ የሚመጣላችሁን ማስታወቂያ አስጨርሳችሁ ብታዩት መልካም ይሆናል። ለዚህ ትብብራችሁ ደግሞ በጣም እናመሰግናለን። ዛሬ ደግሞ የዩኒት ፋይፍን እንጀምራለን። ኢንትሮዳክሽን ቱ ፕላንት ባዮቴክኖሎጂ ነው። Under this chapter, we will try to cover basic topics and cover the introduction to tissue culture, the types of crops produced by tissue culture, benefits of having a tissue culture, and do the introduction to genetic engineering, and then finally, application of genetic engineering in crop production in Milton. ቤዚክ የሆኑ ሰብ ቶፒኮች አብረን እናያለን። እስከ ዛሬ ካየናቸው ቻፕተሮች ይሄ ትንሽ አነስ ያለ ነው። ስለዚህ አይ ዊል ትራይ ቱ ከቨር አዝ መች አስ ፖስብል ሁሉንም ቻፕተር በዚህ ፓርት ማለት ነው። ሶ ሰምታችሁ የምታውቁ ከሆነ ስለ ቃሉ በራሱ ዘ ቴክኒክ ኦፍ ግሮዊንግ ፕላንት ሴል ቲሹ እንዲሁም ደግሞ ኦርጋን አርቲፊሻል በሆነ ኒውትሪንት ሚዲየም አንደር በጣም አሰብቲክ ማለት ኮንትሮል በሆነ ኢንቫይሮንመንት ውስጥ ማለት ነው። ስለዚህ እንደምናውቀው ፕላንትን አፈር ላይ ነው የምንተክለው አይደለ? ራይት። ነገር ግን ይሄኛው ቴክኒክ ለማሳደግ ዊ ዩዝ ፕላንት ሴል ማይት ቢ ቲሹ ኢት ማይት ቢ አን ኦርጋን አርቲፊሻል በሆነ ሚዲየም ቦታ ላይ እንዲሁም ደግሞ ቁጥጥር ስር በዋለ አይነት አሰብቲክ በሆነ ኮንዲሽን which is free from bacteria, germs እና so on በሆነ ኢንቫይሮንመንት ውስጥ ግሮ ማድረግ ማለት ነው። it's in vitro cultivation of plant seeds in various parts of the plant ምን ማለት ነው? controlled ነው ወይ ደግሞ in addition in vitro እና in vivo ስንል ሁለት አይነት ቃሎች ነው የምንጠቀመው። ወይም ቢሳይ ኢን ቪትሮ አውትሳይድ ደ ሊቪንግ ኦርጋኒዝም የሚካሄድ ካልቲቬሽን ነው፣ ኢን ቪቮ ግን ኢንሳይድ ደ ሊቪንግ ኦርጋኒዝም የሚካሄድ ነው ማለት ነው። ስለዚህ ይሄ አይነቱ ቴክኒክ ዊች ኢዝ ኢን ቪትሮ አውትሳይድ ደ ሊቪንግ ኦርጋኒዝም ኮንትሮል በሆነ ኢንቫይሮንመንት የምናካሄደው ነው ማለት ነው። ኢትስ ኢን ቪትሮ ካልቲቬሽን ኦፍ ፕላንት ሲድ እንዲሁም ቫሪየስ ፓርትስ ኦፍ ደ ፕላንት ነው ማለት ነው። እንደምታዩት ላብራቶሪ ውስጥ ነው ፕላንት ተደርጎ ያለው። ስለዚህ ኮንትሮል ኢንቫይሮንመንት ነው ማለት ነው። ሌላኛው ማይክሮ ፕሮፓጌሽን ተብሎ ይጠራል። ምን ማለት ነው? ዊዝ ማይክሮ ፕሮፓጌሽን ፕላንት ክሎንስ ካን ቢ ፕሮዲውስድ ዩዚንግ በጣም ሚኒት ፓርት ኦፍ ደ ፕላንት ወይ ደግሞ በጣም ትንሽዬ የፕላንቱ ፓርት ይወሰድ እና ወይ ደግሞ ያችን ትንሽዬ ፕላንቱ ፓርት የወሰድንባት ፕላንት ስኮል ኤክስፕላንት እንለዋለን። ኤክስፕላንት ኦፍ ደ ማደር ፕላንት ማለት ነው። ስለዚህ በጣም ትንሽዬ ደግሞ የፕላንቱ ፓርት በመጠቀም ፕሮዲውስ ማድረግ እንችላለን። ዊች ኢዝ ማይክሮ ፕሮፓጌሽን ስሙ በራሱ እንደሚያመለክተው በጣም ጥቂት እና ትንሽ የሆነው ፓርት ኦፍ ደ ፕላንት ነው የምንወስደው ማለት ነው፣ ደ ፕላንት ክሎ። ሌላኛው ሲንግል ሴልስ ፕላንት ሴልስ ዊዳውት ሴል ዋልስ እንዲሁም ደግሞ ፒስ ኦፍ ደ ሊፍ ሊሆን ይችላል፣ የሊፍ ቁራጭ ሲንግል ሴልም ሊሆን ይችላል፣ ያለ ሴል ዋልም ፕሮቶፕላስት የምንለው ማለት ነው ሊሆን ይችላል። አይዘር ደግሞ ስቲምም ሩትም ቁራጭ በጣም ሲንግል ትንሽዬ ፓርት ኦፍ ደ ፕላንት ወስደን ፕሮፓጌት ማድረግ እንችላለን። ዳትስ ኮል ማይክሮ ፕሮፓጌሽን ማለት ነው። አዳዲስ ፕላንቶችን ጄኔሬት ለማድረግ እንደ አዲስ እንዲበቅሉ ለማድረግ በካልቸር ሚዲየም
የሚያስፈልጋቸውን ያህል የኒውትሪንት መጠንና የፕላንት ሆርሞኖችን ከሰጠናቸው በኋላ ጀንሬት ማድረግ እንችላለን ማለት ነው። ፎር ኤግዛምፕል እቺ እንደምታዩት በጣም ትንሽ ናታ የፕላንት ፓርቲች ዘ ኤግስ ፕላንት እንደን ሹት ስታብሊሽ ማድረግ ጀመረ። ሚዲየም ተዘጋጅቶለት ሹቱ መልቲፕላይ ማድረግ ጀመረ። እንደን እያንዳንዱ ደግሞ ወስደን አክሊማታይዜሽን ማለት ማላመድ ማለት ነው። ኤክስተርናል ኢንቫይሮንመንቱ ማላመድ፣ ምክንያቱም መጀመሪያ የነበረው ላብራቶሪ ስለነበረ አክሊማታይዝ መደረግ አለበት የውጭውን ኢንቫይሮንመንት እንዲለምድ። አንተን ሩት ስታብሊሽ ካደረገ በኋላ አክሊማታይዝ ነው የምናደርገው። በዚህ መንገድ ዩሲ ሹት መልቲፕላይ ተደረገ፣ ሩት ስታብሊሽ መሆን ጀመረ። ደን ፋይናሊ እንደምታዩት ኢንቪትሮ ነበር አይደለ? ዩሲ ኮንትሮል በሆነ ኢንቫይሮንመንት ነበር። ይሄ አፈር አይደለም ከስር ያለው። አንተን ምን አደረግን? ኤክስቪትሮ ወይ ደግሞ አውትሳይድ ላብራቶሪ እንደዚህ በአፈር ደግሞ ይደረጋል ማለት ነው። ደን ፋይናሊ ይሄንን ኢንቫይሮንመንት የውጭውን ኢንቫይሮንመንት እንዲለምዱት አክሊማታይዝ እናደርጋለን፣ እናለምዳቸዋለን። እንደን ፋይናሊ ማርኬት ይደረጋል በዚህ መንገድ ተባስቶ ዊች ኢዝ ማይክሮ ፕሮፓጌሽን ማለት ነው። ደ በዚስ ፎር ደ ፕላንት ሴል እና ቲሹ ካልቸር ኢዝ ቶቲፖቴንሲ። ቶቲፖቴንሲ ቶቲፖቴንሲ ማለት ምን ማለት ነው? ደ ወርድ ካፓሲቲ ኦፍ ሴል ነው። የአንድ ሲንግል ሴል አቢሊቲ ነው ወይም አቅም ኢን ኦርደር ቱ ደቨሎፕ ወደ ኦርጋኒዝምነት የመቀየር ካፓሲቲ ኢስ ኮል ቶቲፖቴንሲ እንለዋለን። ሪጀኔሬሽን በማድረግ ከሴል ወደ ኦርጋኒዝምነት የመቀየር አቢሊቲ ማለት ነው። ቲሹ ካልቸር በጣም በቂ የሆነ ስፔስ ይፈልጋል። ኤክስቴንሲቭ የሆነ ላብራቶሪ ኢኩዊፕመንት ይፈልጋል። ምክንያቱም ዌር ፕሮቫይዲንግ ዘ ኒውትሪንት ዘ ሆርሞን ዘ ኮንዲሲቭ የሆነ ኤንቫይሮንመንት ነው ለፕላንቱ የምንፈጥርለት ማለት ነው። አዚፍ አፈር ውስጥ እንዳለ አይነት ኤንቫይሮንመንት እንዲሰሙ አድርገን ነው ፕላንቱን ላብራቶሪ ውስጥ የምናደርገው ማለታችን ነው። ሶ እነ ቫኪዩም ፐምፕ፣ አውቶክሌቭ ካልቸር ቲዩብስ፣ ፍላስክ እንዲሁም ዲፍረንት ግላስ ወርስ ያስፈልጉናል አዜ ማቴሪያል ማለት ነው። አዜ አዛን ኢኩዊፕመንት ፎር ዘ ቲሹ ካልቸር። ኮንትሮል ኮንዲሽን ስንል ምን ማለታችን ነው? ኮንትሮል ኮንዲሽን እያልኩ ነው ከቅድም ጀምሮ። ፒኤች ሚዲየም፣ አሲዲቲ እና ደግሞ ቤዝ ሌቭሉ፣ አዲኩዌት ቴምፕሬቸር፣ ፕሮፐር ጋዥስ ለምሳሌ ኦግዝን፣ ሳይቶኪኒን፣ ሊኩድ ኢንቫይሮንመንት በጣም ኮንትሮልድ የሆኑ ናቸው ማለት ነው። ፎር ኤግዛምፕል እነዚህ ኮንትሮል መሆናቸው ምንድን ነው የሚፈጥርልን ለፕላንቱ በጣም ኮንዱሲቭ የሆነ ኢንቫይሮንመንት፣ አመቺ የሆነ ኢንቫይሮንመንት ለእድገት እና ለመባዛት ያደርግለታል ማለት ነው። ፎር ኤግዛምፕል ኦግዝን ደ ፕላንት ሆርሞን ሩት ዴቨሎፕመንት ነው ስቲሙሌት የሚያደርገው የሚያግዘው። ሳይቶኪኒን ዋን ደግሞ የሚያስፈልገው ኢንወርደር ቱ ስቲሙሌት ደ ሹት ዴቨሎፕመንት ሳይቶኪኒን ያስፈልገናል ማለት ነው። እነዚህ ኪ ተርሞች ፎር ኤግዛምፕል ካልቸር ስንል ኮንቴክስት ነው ደ ተርም ጀነራሊ የምንጠቀመው ለአርቲፊሻል ግሮዝ ኦፍ ደ ፕላንት ነው። ምክንያቱም ናቹራሊ አፈር ላይ ነው የሚያድገው ፕላንት፣ አርቲፊሻሊ በላብራቶሪ ኮንቴክስት የሚበቅልበት ኢንቫይሮንመንት ካልቸር እንለዋለን ማለት ነው። ዚ ኮንቴክስት ቶቲፖቴንሲ ቅድም እንዳልኳቸው ካፓሲቲ ኦፍ ሴል ቱ ዴቨሎፕ ኢንቱ አን ኦርጋኒክ ባይ ሪጀነሬሽን አቅም የመቀየር እና የማደግ ከሴል ወደ ኦርጋኒዝም የማደግ በሪጀነሬሽን የማደግ ካፓሲቲ ኢዝ ኮልድ ቶቲፖቴንሲ። አሰፕቲክ ኮንዲሽን ኢትስ አብሰንስ ኦፍ ጀርምስ ሰች አስ የፕላንቱን እድገት ሊያዛቡ የሚችሉ አላስፈላጊ ኢንቫይሮንመንቶች ፎር ኤግዛምፕል ጀርምስ፣ ባክቴሪያ፣ ቫይረስ፣ አዘር ማይክሮኦርጋኒዝም ዛት ካን ኮዝ ዲዚዝስ እነሱን በሌሉበት እና ከነሱ በራቀ ሁኔታ ነው የምናደርገው። ዊች ኢዝ አሰፕቲክ ኮንዲሽን የምንለው ማለት ነው። ቪዲዮን እያያችሁ ነው አይደለ? ዶንት ፎርጌት ቱ ላይክ ሼር ኤንድ ሰብስክራይብ ዘ ቻናል ኦልሶ እና ቪፒኤን አብርታችሁ ማየታችሁንም አትርሱ። ሌላው ዘ ታይፕስ ኦፍ ክሮፕስ ፕሮዲውስድ ባይ ቲሹ ካልቸር ፎር ኤግዛምፕል ሜዲሲናል ፕላንቶች ለዲኮሬቲቭ ፐርፐዝ እንደ ጋርደን ልንጠቀማቸው እንችላለን። አዝ ዌል አስ ደግሞ ለምንድን ነው ለመድኃኒትነትም ጭምር እንጠቀማቸዋለን ማለት ነው። እነዚህ ከታች የምታዩቸው በሙሉ
ሜዲሲናል ፕላንቶች ናቸው። አሁ የስ ለጤንነት እና ለመድኃኒትነት እንጠቀማቸዋለን ማለት ነው። ሌላው ኦርናሜንታል ፕላንቶች እንዲሁም ክሮፕስ እነ ኮሪያንደር እነ ከርደሞም እና የመሳሰሉት እዚህ ጋር ከስር የምታያቸው ይሄ ለማሸብረቅ እና ለማሳመር የምንጠቀማቸው አይነት ፕላንቶች በቲሹ ካልቸር ፕሮፓጌት ይደረጋሉ። ሌላኛው አግሪካልቸር ፕላንቶች ናቸው። ፎር ኤግዛምፕል እና አስፓራገስ፣ ኮኬምበር፣ ግሬፕ ቫይን፣ በነን፣ አልፋልፋ፣ ሲትረስ፣ ሹገር ኬን፣ ግራውነት እነዚህ የመሳሰሉ ፕላንቶች ደግሞ በጣም ግብርናው ላይ ተጽዕኖ ያላቸው ክሮፖችም በቲሹ ካልቸር ፕሮፓጌት ይደረጋሉ። ሌስ ከምቱ አንድ ሁለት ፕላንት እናያለን። ዘ ፈርስት ዋንስ አስፓራገስ ዘ ሜምበር ፋሚሊ ሊሊያሼ የሚባል ፋሚሊ ውስጥ ሜምበር የሆነ ፕላንት ነው። ፔሪኒያል ፕላንት ነው። ዊች ሚንስ ሞር ዛን ቱ ሲዝንስ ኦር ቱ ይርስ ይፈልጋል። ዘ ስፒርስ እና ዘ ግሮዊንግ ስቲሞች የሚበሉ ናቸው። የምንበላው ስቲሙ ነው ማለት ነው። ፕሮፓጌት መሄድ የሚደረግ ከስድ ነው። በት ዲፍረንስ ኢን ይልድ ቢትዊን ዘ ፕላንትስ አር ኮንሲደረብል ማለት ከፕላንት ወደ ፕላንት የይልድ ዲፍረንስ ይኖረዋል፣ ግን ደግሞ ፕሮፓጌት የሚደረግ በሲድ ነው። ይሄ ስፒሽስ የሚለየው ምንድን ነው? ዳይሶሺሽን ዊዝ ዩኒሴክሹዋል ፍላወርስ ነው ያሉት። ለምሳሌ ዩኒሴክሹዋል ፍላወርስ ስንል ፕላንቶች ፎር ኤግዛምፕል አንድ ፍላወር ላይ ሁለቱም ሜል ኤንድ ፊሜል ካሉ ዳት ፕላንት ኢዝ ኮልድ ባይሴክሹዋል እንለዋለን። ሞኒሴክሹዋል ፍላወር የምንለው ደግሞ ምንድን ነው? አንድ ፕላንት ላይ የተለያየ ፍላወር ከላይ ከታች ኦር ሰምቲንግ ሊሆኑ ይችላሉ። ነገር ግን አንዱ ፕላንት አንድ ፍላወር ሳይሆን አንዱ ፕላንት ላይ ሜል እና ፊሜል ሲኖር ደግሞ ሞኖሴክሹዋል እንለዋለን። ነገር ግን አንደኛው ፕላንት ላይ ወንዱ ዘ ሜል ፍላወር፣ አንደኛው ደግሞ ዘ ፊሜል ፍላወር ሲይዝ ደግሞ ዳዮሼስ ፕላንት እንለዋለን ማለት ነው። አንዳንድ የሚይዘው ግን ሞኖሼስ ነው የምንለው፣ ያኛው ግን ባይሴክሹዋል ማለት ነው፣ ሁለቱን የያዘው ፍላወር። ስለዚህ ይሄ አስፓራገስ ባይ ኔቸር ዳዮሼስ ነው ማለት ነው። አንደኛው ፕላንት ፊሜል ብቻ ነው የሚይዘው፣ አንደኛው ፕላንት ደግሞ ሜል ብቻ ነው የሚይዘው ማለት ነው። ሶ ጀነሬቲቭ ፕሮፓጌሽን ጊቭስ ራፍሊ ኢኳል ነምበር ኦፍ ሜል እና ፊሜል ፕላንት ሊኖረን ይችላል በፕሮፓጌሽን፣ ምክንያቱም አንደኛው ፊሜል አንደኛው ሜል ብቻ ስለሚሆን ስለማይደባለቅ አንድ ፕላንት ላይ ማለት ነው። ሜሎች ሃይ ይልደርስ ናቸው። ስለዚህ ኮሜርሻሊ ከሴቶቹ ፕላንቶቹ ይልቅ ከፊሜል ፕላንት ይልቅ ይፈለጋሉ ማለት ነው። ቲሹ ካልቸር ቴክኒክ ኢፊሽንትሊ በጣም በበቂ ሁኔታ ቬጅቴቲቭ ፕሮፓጌሽን ኦፍ ዘ ሜል ፕላንትን ፕሮሞት ያደርጋል ማለት ነው። ምክንያቱም ሀይ ይልደርስ ስለሆኑ ሰው ለኢፊሽንት ለሆነ ውጤታማ ለሆነ ፕላንት ብሬዲንግን መንገድን ይፈጥራል ማለት ነው። ሌላኛው ፖታቶ ነው። አኑዋል ፕላንት ነው። የአንድ ሲዝን ፕላንት ነው። ቲሹ ካልቸር ኢዝ ኤምፕሎይድ አስ ቴክኒክ ኦፍ በጣም ለፈጣን ማባዛት የምናባዘው ደግሞ ከበሽታ ነፃ የሆነ ፖታቶን ለማባዛት በጣም ቲሹ ካልቸር እንጠቀማለን። ዲዚዝ ፍሪ የሆነው ፖታቶ ቲውበር ዋሽድ ቦል ዊዝ በዲተርጀንት እና በዲስትልድ ወተር ይታጠባል። እንደን ኢምፒሪቲዎቹን ለማጥፋት ማለት ነው። እና ደግሞ ስፕራውት እንዲያደርግ በቆልት እንዲያወጣ ለማድረግ ማለት ነው። ቤነፊትስ ኦፍ ቲሹ ካልቸር አንደኛው ራፒድ መልቲፕሊኬሽን ነው። በጣም የፈጠነ መባዛት ለማካሄድ ጄኔቲካሊ ዩኒፎርም የሆኑ ፕላንቶችን ዳት ፕሮሰስ ዲዛይረብል የምንፈልጋቸው አይነት ካራክተሪስቲክስ ያላቸው ፎር ኤግዛምፕል ረጅሞች ከፈለግን ረጅም፣ ሀይ ይልደርስ ጥሩ ይልድ የሚሰጡ ከፈለግን ጥሩ ይልድ ውጤት የሚሰጡ ማድረግ እንችላለን። ምክንያቱም አሴክሹዋል ፕሮፓጌሽን ስለሆነ የምንፈልገውን አይነት ኮፒ ማባዛት እንችላለን። ሁለተኛው ፕሮዳክሽን ኦፍ መልቲፕልስ ኦፍ ፕላንት ኢን ዘ አብሰንስ ኦፍ ሲድስ ወይ ደግሞ ዘር ሳይኖር በጣም ብዙ ዘር ምናምን ሳናደርግ በዘር ሳንጠቀም ወይ ደግሞ ኔሴሰሪ ፖሊኔተርስ ፖሊኔሽን ታውቃላችሁ፣ ትራንስፈር ኦፍ ፖለን ግሬን ፍሮም ዘ አንተር ቱ ዘ ሲግማ ኦፍ ዘ ፍላወር ሲድን ለመፍጠር ማለት ነው። ስለዚህ እሱ ፕሮሰስ ሳይኖር በጣም ብዙ ፕላንቶችን ማባዛት ይቻላል ማለት ነው። ሌላኛው በሪጀኔሬሽን ኦፍ ዘ ሆል ፕላትፎርም ከሴል
ኦርጋኒዝምን መፍጠር ከአንድ ሲንግል ሴል ፕላንትን መፍጠር ይቻላል፣ ዊች ኢዝ ሪጀነሬሽን ማለት ነው። ፕሮዳክሽን ኦፍ ፕላንትስ ኢን ስቴራይል ኮንቴይነርስ ዳት አሎው ዘም ቱ ቢ ሙቭድ ግሬትሊ ሪዱስ ዘ ቻንስ ኦፍ በጣም ይሄ ምንድን ነው? አንደኛው ኮንቴይነሮቹ በጣም ስቴራላይዝ የተደረጉ ናቸው። ስለዚህ ትራንስሚትድ የሆኑ ዲዚዞች፣ ፔስቶች እና ፓቶጂኖች ኢንቫይሮንመንት በጣም ክሊር ነው ማለት ነው። ለዚህ የተጠቁ አይደሉም ነው የሚሆነው። ፕሮዳክሽን ኦፍ ፕላንትስ ፍሮም ሲድስ ዛት አዘርዋይዝ ሀቭ ቬሪ ሎ ቻንስ ኦፍ ጀርሚኔቲንግ እና ግሮዊንግ ፎር ኤግዛምፕል በሲድ ፕሮፓጌት የምናደርጋቸው በጣም ሰርቫይቭ የማድረጋቸው ወይ ደግሞ ፕሮዳክሽን የመስጠታቸው ነገር በጣም አነስ ያሉ ፕላንቶችን በዚህ መንገድ በጣም ጥሩ ይልድ እንዲሰጡ ማድረግ ይቻላል። ሌላኛው ኦፕቴኒንግ ፕላንት ዳት ኢዝ ፍሪ ኦፍ ቫይራል እና አዘር ኢንፌክሽንስ ከቫይራል እና ከሌሎች በሽታዎች እና ኢንፌክሽኖች ነፃ የሆነ ፕላንት ማግኘት እንችላለን። ዘ ክሊንድ ስቶክ ካን ቢ ኩዊክሊ መልቲፕላይ ከዛ ይሄ ጥቅት ያለው ስቶክ በፍጥነት ማባዛት ይችላል እና ዩዝድ ኢን ሆርቲካልቸር እና አግሪካልቸር ላይ መጠቀም እንችላለን ማለት ነው። ስለዚህ በጣም ቤኔፊት ያለው ኤሪያ ነው ቲሹ ካልቸር። ሶሪ በጣም ይቅርታ። ሶ ጂኦቴክ ኢንጂነሪንግ ስንል ምን ማለታችን ነው? ዩዝድ ኢን ኦርደር ቱ ቼንጅ ዘ ጄኔቲክ ፓተርን ኢን ጄኔቲክ ማቴሪያል ላይ ጂን አለን። ስለዚህ የዛ ጂን ጄኔቲክ ማቴሪያል ፓተርን አለው አይደለ? ሶ ጄኔቲክ ማቴሪያል ዳትስ ኮልድ ዲኤንኤ ዊች ኢዝ ዘ ብሉፕሪንት ፎር ኤኒ ሊቪንግ ቲንግ። የእሱን ፓተርን መቀየር ኢዝ ኮልድ ጄኔቲክ ኢንጂነሪንግ ይባላል ማለት ነው። It's the name of group of techniques that are direct genetic modification of for organisms or population of organisms using the recombination of DNA. Direct on a genetic modification of organism ሊሆን ይችላል ቀጥታ ወይ ደግሞ recombination of DNA ሊሆን ይችላል ማለት ነው። ስለዚህ genetic engineering ለብዙ ቴክኒኮችንም የምንጠቀምበት ስም ነው ማለት ነው። ሁለት ነገር በዚህ ዙሪያ እናያለን። አንደኛው ኮንቨንሽናል ብሬዲንግ ነው። ኮንቨንሽናል ብሬዲንግ ማለት ምንድን ነው? በጣም ሊሚትድ ነው። ኤክስቼንጂንግ ጄኔቲክ ማቴሪያል ኤክስቼንጅ ስናደርግ በጣም ሊሚትድ ነው። ይሄ ምን ማለት ነው? አይዘር በጣም ሴም ተመሳሳይ ለሆኑ ስፒሽሶች ወይም ደግሞ እጅግ በጣም ተቀራራቢ ለሆኑ ስፒሽሶች ነው መጠቀም የምንችለው ጄኔቲክ ማቴሪያል ኤክስቼንጅ የምናደርገው። እንደዚህ አይነቱ ሲስተም ኢስ ኮልድ ኮንቨንሽናል ብሬዲንግ ይባላል። በጣም ሊትል ወይ ደግሞ ጋራንቲ የለውም። ፎር በጣም ጂን ኮምቢኔሽን ሊፈጠር ይችላል ፍሮም ዘ ሚሊየንስ ኦፍ ክሮስ ጀነሬትድ ጂን ኮምባይን ሊያደርግ ይችላል እና የማንፈልገውን ትሬት ልናገኝ እንችላለን። በዚህ ምክንያት ትራንስፈሪንግ አንዲዛይረብል የሆነ የማንፈልገውን ጂን አሎንግ ዊዝ በምንፈልገው ሌላ ሆኖ የማንፈልገውን ነገር ልናገኝ የምንችልበት አጋጣሚ አለ ማለት ነው። ሶ ይሄኛው አይነት ብሪዲንግ ምንድን ነው? በጣም ኢት ቴክስ ሎንግ ታይም ቱ አቺቭ ዲዛይርድ የሆነ ሪዛልት ለማግኘት በጣም ረጅም ጊዜ ይፈጅብናል ማለት ነው። ዚስ ታይፕ ኦፍ ብሪዲንግ ኢዝ ኮልድ ኮንቬንሽናል ብሪዲንግ። እንዳትረሱ፣ በጣም ተመሳሳይ አይዘር ደግሞ እጅግ በጣም ተቀራራቢ የሆኑ ስፒሽሶች ብቻ ነው በዚህ መንገድ ብሬድ ማድረግ የምንችለው እና ደግሞ ረጅም ጊዜ ይፈጃል። ጄኔቲክ ኢንጂነሪንግ ወይም ሞዲፊኬሽን ደግሞ ዳይሬክት ትራንስፈር ኦፍ አንድ ወይም ደግሞ ከዛ በታች አንድ ወይ ደግሞ የተወሰኑ መጠን ያላቸው ጂኖችን ትራንስፈር ማድረግ ነው ቀጥታ። አይዘር በጣም የተቀራረቡ ክሎዝሊ የሆኑ ስፒሸሶች ሊሆኑ ይችላሉ ወይ ደግሞ በጣም የተራራቁ ዲስተንት ሪሌትድ የሆኑ ኦርጋኒዝሞች ጋር ዳይሬክት ትራንስፈር ኦፍ ጂን ሊደረግ ይችላል። በክሮፕ እና በአኒማል ኢምፕሩቭመንት ዙሪያ ስናየው ሾርት ታይም በጣም በአጭር ጊዜ ይደርሳል። ኮምፔር ቱ ቅድም ካየነው ኮንቬንሽናል ብሪዲንግ ጋር ስናወዳድረው በአጭር ጊዜ ውስጥ ለውጥ ማየት የምንችልበት ነው። ፕላንት እና አኒማል ቱ ቢ ሞዲፋይድ እንዲሻሻሉ አይዘር ሪሙቭ በማድረግ
የማይፈልገውን ፓርቲኩላር ጂን ልክ እንደዚህ ሪሙቭ ወይ ደግሞ ስዊች ኦፍ በማድረግ ፓርቲኩላር የሆነ ጂንን ስዊች ኦፍ በማድረግ ሞዲፋይ ማድረግ ይቻላል ማለት ነው። ሶ አፕሊኬሽን ኦፍ ጄኔቲክ ኢንጂነሪንግ ኢን ክሮፕ ፕሮዳክሽን በጣም ብዙ ኢምፖርታንስ አለው ባይ ዘ ዌይ። አንደኛው ኢንክሪዝድ ኢን ክሮፕ ይልድ መጨመር በጣም ምክንያቱም እጅግ በጣም ትንሽ ሚነት ፓርት ኦፍ ዘ ፕላንት መስደን በጣም ብዙ ማባዛት የሚቻልበት አይነት ኤሪያ ነው። ኮስት ኦፍ ፉድ ፎር ወይ ደግሞ ድራግ ፕሮዳክሽን ኮስትን በጣም ይቀንስልናል። ዘ ኒድ ፎር ፔስቲሳይድ ይቀንስልናል። ዲዚዝ ፍሪ የሆኑ ፕላንቶችን ፕሮፓጌት ስለምናደርግ ማለት ነው። ኒውትሪንት ኮምፖዚሽን እና ፉድ ኳሊቲ በጣም ይጨምራል። አቺቪንግ ስፔሽስ ሬዚስተንስ ቱ ፔስት እና ዲዚዝ ለፔስት እና ለዲዚዝ በጣም አጌንስት የሆኑ ወይ ደግሞ መቋቋም የሚችሉ ስፔሽሶችን ማግኘት እንችላለን። ሜዲሲናል ቤኔፊት ያላቸው ለወርልድ ግሮዊንግ ከሆነ ፖፕሌሽን በጣም እያደገ ላለው የዓለም ሕዝብ ቁጥር ሜዲሲናል ጤናማ የሆነ ጥቅም ያላቸው ከጤና አንጻር ሜዲሲናል የሆኑ ፕላንቶችን አቺቭ ማድረግ ይቻላል። እንዲሁም ደግሞ ፕላንት ብሪደርስ ቱ ዩዝ ጂንስ ፍሮም ከሚፈልጉት ቦታ ላይ ጂኖች እንዲወስዱ ከኤኒ ሶርስ አስ ቱል ፎር ክሮፑን ለማሻሻል ጂኑን ከሚፈልጉት ቦታ እንዲወስዱ ያደርጋቸዋል ማለት ነው። ሶ እነዚህ ፖይንቶች ከታች የምታያቸው አንዳንድ ነጥቦች ናቸው ለአንዳንድ ጄኔቲክ ኢንጂነሪንግ አፕሊኬሽን ለፕላንት ብሬዲንግ ማለት ነው። ፕላንትን ለማዳቀል አፕላይ የሚደረግባቸው ኤሪያዎች ማለት ነው። የመጀመሪያ ሄርቢሳይድ ሬዚስታንት። ሄርቢሳይድ ምን እንደሆነ ታውቃላችሁ? ሆፕፉሊ አትረሱትም። ሄርቢሳይድ ሬዚስታንት የሆኑ ቫራይቲዎችን ለማግኘት፣ ኢንሴክት ሬዚስታንት የሆኑ ለማግኘት፣ ሬዚስተንስ አጌንስት ቫይራል ኢንፌክሽን ያላቸው ፕላንቶች ለማግኘት ማለት ቫይራል ኢንፌክሽን ቢኖርም እንኳን ሬዚስታንስ ያላቸው ፕላንቶችን ለማግኘት፣ አጌንስት ባክቴሪያ እና ፈንጋል ፓቶጅን ሲሆኑ ፕላንቶች ለማግኘት፣ ኢምፕሩቭመንት ኦፍ ኒውትሪሽናል ኳሊቲስ ኢን ክሮፕ ፕላንት፣ ኒውትሪሽናሊ ኳሊቲው ከፍ ያለ ፕላንት ለማግኘት ለማሻሻል ይጠቅመናል። እንደም ፋይናሊ ክሮፕ ፕላንት አጌንስት አባዮቲክ ስትረስ ማለት ተፈጥሮ ከሚሰጠው ኤክስፔክትድ የሆነ ማለት ይሄ ሊመጣ ይችላል ከምንለው ይልቅ አባዮቲክ የሆነ ተፈጥሯዊ ያልሆነ ስትረስን የሚቋቋሙበት ማሻሻያ ሊሰራበት ይችላል ማለት ነው። ስለዚህ እነዚህ በጣም ቤዚክ ኤሪያዎች ናቸው ጄኔቲክ ኢንጂነሪንግ ለፕላንት ብሪዲንግ ፎከስ የሚያደርጉባቸው ኤሪያዎች ናቸው ማለት ነው። እና በነገራችን ላይ ይሄ የፕላንት ባዮቴክኖሎጂ ኤሪያ በጣም ኢንትረስቲንግ ነው ባይ ዘ ዌይ። እና በደንብ ዲግ አውት ብታደርጉ ለማንበብ ብትሞክሩ በጣም ደስ ይለኛል። ቻናሉ ሰብስክራይብ ማድረግ አትርሱ። እንዳልኳችሁ ቪፒኤን አብርታችሁ ማየታችሁ እንዳትረሱ። እና ቪፒኤን አብርታችሁ ስታዩ የማን ሀገር ቪፒኤን እንደመጣላችሁ ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ። እና አንዳንድ ጊዜም ደግሞ ሜቢ እንደዚህ ለምታደርጉ ልጆች እያየን የአንዳንድ ዩኒቶችን ፒዲኤፍ ፓወርፖይንት ፒዲኤፍ እንደ አዜ ሪዋርድ እንሰጣለን ማለት ነው። እና አብዛኞቻችሁ እየጠየቃችሁ ስለሆነ ይህንን ለማግኘት በዚህ መንገድ ለማድረግ እንሞክራለን ማለት ነው። በጣም ቴንኪው ሶ ማች። መልካም ጊዜ።